ሰላም ካለም ዙሪያ ሆናችሁ ፈታ ዴሊን የምትከታተሉ ወዳጆቻችን በቤንሻንጉል ክልል እርምጃ መወሰዱ ኢትዮጵያ በወጪ መጠን የህዳሴ ግድቡን የሚያስንቅ ፕሮጀክት ልትጀምር መሆኗ ቤታችን እንደደደባቸዋል ሲሲ ከባድ ማስጠንቀቂያ ማስተላለፋቸው እንዲሁም ከሰሞኑ ህዝብ የተነሳበት የፋና ላምሮት ዳኛ ቆፍጣና ምላሽ መስጠቱ ለዚች ሰዓት ባሰናዳንላችሁ የመረጃዎች ማዕድ የተሰነቁ ረሰ ጉዳዮች ናቸው። እንደወትሮ ሁሉ አብሮነታችሁን እንድታውሱን በስተመጨረሻም ላይክ በማድረግ አለያም ማስተያየታችሁን በማስፈር የስራችንን ልክ እናውቅ ዘንድ እንድትደግፉን በአክብሮት እየጠየቅን ወደ ዝርዝሮቹ ተሻገር። በቤንሻንጉል ክልል እርምጃ ተወሰደ። በቤንሻንጉል ጉሙዝ ክልል መተከል ዞን በነበረው አለመረጋጋት እጃቸው ነበረበት አለያም ኃላፊነታቸውን አልተወጡም ያላቸውን የሥራ ኃላፊዎች ከሥራ ማገዱን የክልሉ ብልጽግና ፓርቲ አስታወቀ። ጽፈት ቤቱ እንዳለው የጸጥታ ችግር ጎልቶ ይታይባቸው የነበሩ የዳንጉር፣ የወንበራና የቡለን ወረዳዎች አስተዳዳሪዎችን ጨምሮ 45 ሰዎች ከኃላፊነት መታገዳቸውን የክልሉ ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ አቶ ካሚል ሐሚድ ተናግረዋል። ካላፊነታቸው ከተነሱት ውስጥ 3 የክልልና 8 የመተከል ዞን የሥራ ኃላፊዎች ይገኙበታል ተብሏል። ከነዚህም ውስጥ ከጸረ ሰላም ኃይሎች ጋር አብረዋል አለያም መረጃ ሸሽጓል የተባሉ የሥራ ኃላፊዎች በሕግ ተጠያቂ እንደሚሆኑ ኃላፊው አክለዋል። በመተከል ዞን በተደጋጋሚ በታጣቂዎች በሚደርስ ጥቃት በርካታ ሰላማዊ ሰዎች ሲገደሉ ሌሎች ከቀያቸው ለመፈናቀል ተገደዋል። በመተከል ዞን የሚገኙ 5 ወረዳዎች በጦር እዝ ወይም በኮማንድ ፖስት እንዲመሩ ተወስኖ ነበር። ነገር ግን ከውሳኔው በኋላ በደረሱ ሌሎች ጥቃቶች የሰው ሕይወት ማለፉ ተዘግቧል። ኢትዮጵያ ከግብጽና ከሱዳን ጋር የምትወዛገብበት የታላቁ ህዳሴ ግድብ የሚገኘው በዚሁ ሰላም በራቀው የመተከል ዞን ውስጥ ነው በማለት መረጃውን ያደረሰን DW ይህን ዘገባውን ቋጭቷል። ይህ በእንዲህ እንዳለ ከጳጉሜ ወር ጀምሮ ማንነታቸው ባልታወቁ አካላት በቤንሻንጉል ጉሙዝ ክልል በመተከል ዞንና በዳንጉር ወረዳ የተለያዩ አካባቢዎች የበርካታ ንጹሃን ሰዎች ህይወት መጥፋቱን የኢትዮጵያ ሰብአዊ መብቶች ኮሚሽን ለመንግስት ማሳሰቢያ በሰጠበት ጋዜጣዊ መግለጫ በትላንትናው ዕለት አስታውቋል። ጥቃቱ እየደረሰባቸው ያሉ ወረዳዎች በኮማንድ ፖስት ስር ሆነው የጸጥታ ማስከበር እርምጃዎች እየተሰሩ ቢሆንም አሁንም ተጨባጭ ስጋቶች አሉ ያለው ጉባኤው ካሁን ቀደም እንዳሳሰበው ሁሉ መንግስት በአካባቢዎች የሚፈጸመውን የሰብአዊ መብት ጥሰት በከፍተኛ ትኩረት እንዲመለከትና የሰዎችን በህይወትና በሰላም የመኖር የአካል ደህንነትና ነጻነት የመጠበቅ መብትን በሙሉ እንዲያስጠብቅ አሳስቧል። የጥቃቱ ተሳታፊዎች ለህግ እንዲቀርቡ የጠየቀም ሲሆን ለተጎጂዎች ተገቢው ካሳ እንዲሰጥና የደረሰውን የሰብአዊ መብቶች ጥሰት ማጣራት የሚቻልበትን ሁኔታ እንዲመቻች ጠይቋል። ወደ ሁለተኛው መረጃችን ስናልፍ መኖሪያ ቤታቸው የነደደባቸው አልሲሲ ከባድ ማስጠንቀቂያ አስተላለፉ። በግብጹ ፕሬዝዳንት አልሲሲ ላይ የተነሳው ቁጣ በመላው ግብጽ ተቀጣጥሏል። የአልሲሲን አገዛዝ ተቃውሞ የሚደረጉ ሰልፎች በመላው ግብጽ መደረጋቸውን ቀጥለዋል። የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ በግብጽ አለመረጋጋትና ትርምስ ለመፍጠር ጥረት የሚያደርጉ ሁሉ ከድርጊታቸው ቢታቀቡ ይሻላቸዋል ሲሉ ማስጠንቀቃቸውን አልጀዚራ ዘግቧል። ተቃዋሚዎች አልሲሲ ስልጣን እንዲለቁ ይፈልጋሉ። እንደዋና ምክንያት የሚያነሱት ደግሞ ሙሰኝነታቸውን ነው። ሲሲ ለአመታት ከጦር ኃይሉ ጋር በመሆን ለፕሬዝዳንቱ ቤተሰብና ጓደኞች የሆኑ ዘንድ ከተገነቡ ቅንጡ ቤቶችና ከሌሎች በርካታ የግንባታ ፕሮጀክቶች ጋር በተያያዘ የሙስና ወንጀል ፈጽመዋል እያሉ ነው። ተቃውሞ ቁጣቸው እየጨመረ በሚመጣ አመፀኞች ተቀጣጥሏል። በተለይ በገጠርና ዝቅተኛ ገቢ ባላቸው አካባቢዎች በርትቷል ነው የተባለው። ህገወጥ ግንባታዎች ይቁሙ የመሰሉ መፈክሮችም እየተሰሙ ነው። እየወጡ እንዳሉ ዘገባዎች በመላው ግብጽ 40 መንደሮች ላይ የተቀሰቀሰው አመፅ የፖሊስ የኃይል እርምጃ ሊገታው አልቻለም። አልሲሲ ለአመፅ የተጠሩትን ጥሪዎች ግብጻውያን ባለመስማታቸው አመሰግናለሁ ብለዋል። በህዝቡ እየተነሱ ያሉ ጥያቄዎችን የሪፎርሙ አካል አድርጎ መንግስት እንደሚተገብራቸውም ገልጿል። በስደት ላይ በሚገኘው በግብጻዊው የንግድ ሰው መሐመድ አሊ በተደረገው ጥሪ ተቃዋሚዎች በአልሲሲ መንግስት ላይ በማመፅ ጎዳናዎችን እንደ አውሮፓውያኑ ከመስከረም 20 ጀምሮ እያጥለቀለቁ ነው። ፖሊስ አመጾቹን ለመበተን አስለቃሽ ጭሶችን ተጠቅሟል። እንደ ሚድል ኢስት ሞኒተር ዘገባ የግብጽ የጸጥታ ኃይሎች 400 ሰዎችን ሲያስሩ 3 ሰዎች ደግሞ ተገድለዋል። አመጹ ከተጀመረ ጀምሮ የተያዙ እድሜያቸው ያልደረሰ 60 ህጻናትም ከእስር እንዲፈቱ እየተጠየቀ ነው። ህጻናቱ ከ10 እስከ 15 እድሜ ሲሆኑ ሁሉም አመጹ በብዛት ከሚደረግበት የላይኛው ግብጽ ናቸው ተብሏል። አብዛኞቹ አመጾች በመንደሮችና በገጠራማ አካባቢዎች እየተደረጉ ያሉት ካይሮንና አሌክሳንድሪያን በመሳሰሉ ከተሞች የጸጥታ ኃይሉ ጥብቅ ጥበቃ እያደረገ ስለሆነ ነው።
ባለፈው አመት መስከረም መጨረሻ ላይ ስደት ላይ ያለው መሐመድ አሊ ስፋት ያለው አመጽ በጠራው ወቅት በሺዎች የሚቆጠሩ ግብጻውያን በተለያዩ ትላልቅ የግብጽ ከተማ ጎዳናዎች በመውጣት የሲሲ መንግስት ስልጣኑን እንዲለቅ ጠይቀው ነበር። በስፔን በስደት ላይ የሚገኘው መሐመድ አሊ ሲሲ ባሁንም አመት በአገዛዙ ላይ ግብጻውያን እንዲያምጹ ጥሪ በማድረጉ ግብጽ በአመጽ ታምሳለች። በጥሪው ሰልፈኞች በተለያዩ ግዛቶች በመውጣት ያለፉትን አመታት አመጾችንም አስተዋውሰዋል። አልሲሲ በሐምሌ 2013 በወታደራዊ መፈንቅለ መንግስት የሀገሪቱን የመጀመሪያ በዲሞክራሲያዊ መንገድ የተመረጡትን መሐመድ ሙርሲን አስወግደው ስልጣን ላይ መውጣታቸው ይታወሳል። ኢትዮጵያ በወጪ መጠን የህዳሴ ግድቡን የሚያስንቅ ፕሮጀክት ልትጀምር ነው። የብረታ ብረት ኢንዱስትሪ ልማት ኢንስቲትዩት የቀጣዩን የሀገሪቱን የብረት ፍላጎት እድገትና የወቅቱን የግብዓት ችግር ከመሰረቱ ያሻሽላል ያለውን የብረት ማዕድን ማቀነባበሪያ ለመገንባት የሚያስችል ጥናት መስራቱን አስታውቋል። በሁለት ምዕራፎች ለሚገነባው ማቀነባበሪያ 14.7 ቢሊዮን ዶላር እንደሚያስፈልግ የተገመተ ሲሆን ይህም የህዳሴ ግድብን ለመገንባት ይወጣል ተብሎ ከሚገመተው ከሶስት እጥፍ በላይ መሆኑ ታውቋል። በብረታ ብረትና ኢንዱስትሪ ልማት ኢንስቲትዩት የእቅድና መረጃ አስተዳደር ዳይሬክቶሬት ዳይሬክተር የሆኑት አቶ ጥላሁን አባይ ለካፒታል እንደተናገሩት ፕሮጀክቱ በመንግስት ግል አጋርነት መርህ እንዲከወን የሚጠበቅ ሲሆን መንግስት የ20 በመቶ ድርሻ እንደሚኖረው ይጠበቃል። ለፕሮጀክቱ የመነሻ ጥናት በብሪታንያው ኤምሲአይ ግሩፕ የተሰራ ሲሆን የቅድመ አዋጭነቱ በቻይና ተከናውኗል ብለዋል። በዚህ 5 ዓመት የአዋጭና የመጀመሪያ ምዕራፍ ግንባታ ለማከናወን የታቀደ ሲሆን ለመጀመሪያ ምዕራፍ ግንባታው 7.5 ቢሊዮን ዶላር ወጪ እንደሚደረግ አቶ ጥላሁን ተናግረዋል። ይህ በረጅም ጊዜ ለብረታ ብረትና ኢንጂነሪንግ ዘርፍ ማነቆ የሆነውን የጥሬ ዕቃ እጥረትን ለመቅረፍ ታሳቢ ያደረገው ፕሮጀክት ሁሉን አቀፍ የሆነ እድገትን ከማረጋገጥ አንጻር መሰረታዊ ነው ተብሎለታል። ለማቀነባበር የሚሆን ብረት ማዕድን ከሀገር ውስጥና ከውጭ በማስገባት እንደሚጠቀምም ታሳቢ ተደርጓል። የብረት ማዕድን ምርት ለመጀመር በተለይ በአማራና ትግራይ ክልሎች እንቅስቃሴ መኖሩ የታወቀ ሲሆን በዘርፉ ልማት 3 የሚሆኑ ፈቃዶች በማዕድንና ነዳጅ ሚኒስቴር በኩል መሰጠቱ ታውቋል። የመጀመሪያ ምዕራፍ ግንባታው ሲጀመር በአመት 5 ሚሊዮን ሜትሪክ ቶን የማምረት አቅም እንደሚኖረው ይጠበቃል ያሉት አቶ ጥላሁን በ10 ዓመት ጊዜ ውስጥ ማቀነባበሪያው ሙሉ በሙሉ ይጠናቀቃል ተብሎ ታቅዷል። የመጨረሻው መረጃችን የሚሆነው ከሰሞኑ መነጋገሪያ የሆነውን የፋና ላምሮት ጉዳይ ያነሳል። ህዝብ የተነሳበት የፋና ላምሮት ዳኛ ቆፍጣና ምላሽ ሰጥቷል። ለ11 ተከታታይ ዙሮች ሲካሄድ በቆየው የፋና ላምሮት የድምጻውያን አሸናፊዎች አሸናፊ ውድድር በመቅደስ ግርማ አሸናፊነት መጠናቀቁ የሚታወስ ነው። መቅደስ ግርማ የፋና ላምሮት የአሸናፊዎች አሸናፊ ፍጻሜ ውድድርን በማሸነፏ የ500,000 ብርና የዋንጫ ተሸላሚ መሆናለች። የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ አድማሱ ዳምጠውም ሁለተኛ ለወጣው ተወዳዳሪ 200,000 ብር፣ ሶስተኛ በመሆን ላጠናቀቀው ዮናታን ንብረት ደግሞ የ100,000 ብር ሽልማት ሳይጠበቅ ማበርከታቸው ብዙዎችን ያስገረመ ሆኗል። በፍጻሜው ኤልያስ ተክለ ሃይማኖት ሁለተኛ፣ ዮናታን ንብረት ሶስተኛ፣ ግዛቸው ሙላት አራተኛ፣ ሰለሞን ጥጋቤ አምስተኛ፣ ኤልያስ ተሾመ ስድስተኛ በመሆን ውድድራቸውን አጠናቀዋል። ይሁንና የዚህ ውድድር ውጤት ከመሰማቱ በህዝብ ዘንድ የተነሳው ከፍተኛ ተቃውሞ እስካሁንም ድረስ እየተቀጣጠለ ይገኛል። ነገሩን ከዘር ጉዳይ ጋር ያገናኙት በርካቶች ሲሆኑ የፋና ቴሌቪዥን አሰራርን በመቃወም ፋና ዘጋኝ የተሰኘ ስላቃዊ ሐረግም በተለይ በወጣት የማህበራዊ ሚዲያ ተጠቃሚዎች ዘንድ በስፋት እየተዘዋወረ ይገኛል። ታዲያ ከባድ ነቀፌታ ከደረሰባቸው መሃል አንዱ የሆነው የውድድሩ ዳኛ አቤል ጳውሎስ ለሚነሱበት ትችቶች እንዲህ ሲል ምላሽ ሰጥቷል። ኢትዮጵያ ውስጥ አስመሳይ ሰው ነው የሚወደደው። ግልጽ የሚናገር ሰው አይፈለግም። ቁጭ ያልኩት ልዳኝ ነው እንጂ የእድር ወይም የቤተሰብ ጉዳይ ላይ ልሳተፍ አይደለም። ችግሩ ከመቅደስ ማሸነፍ በላይ እኔ የምደግፍ ዮናታን ለምን አላሸነፈም የሚለው ነው። ኢትዮጵያ ውስጥ መቀረፍ ያለበት እኔ ብቻ ነኝ ማሸነፍ ያለብኝ፣ እኔ የምደግፈው ብቻ ነው አሸናፊ መሆን አለበት የሚለው ነገር ነው። ትላንት በችሎታ ቢሆን ኤልያስ ተክለ ሃይማኖት ነበር የሚያሸንፈው። ነገር ግን መቅደስ የነበራት የስቴጅ ፐርፎርማንስ ነው ሁሉም ዳኞች 25,000 እንዲሰጧትና አሸናፊ እንድትሆን ያደረጋት። ኤልያስም ዮናታንም ጎበዝ ዘፋኞች ናቸው። ሁለቱም እኔ ጋ ዘፈን እየሰሩ ነው። ባትቸኩሉ ዘረኝነቱን፣ ስድቡን አቁማችሁ ብታስተውሉ ጥሩ ነው። ለሌላ ጊዜ ሙያ ውስጥ ያለና ስለ ሙዚቃ እውቀት ያለው ሰው ብቻ ቢተቸኝ ደስ ይለኛል። ትችት ደረሰብኝ ብዬ ሙዚቃ ማስተማሬን፣ ወጣቱን ማብቃቴን አላቆምም። ስለዚህ በሌላ ውድድሮችም ላይ ዳኝነቱን በሚገባ ቀጥላለሁ በማለት ለሚደርሱበት ትችቶች ጠንከር ያለ ምላሹን አቤል ጳውሎስ ሰጥቷል። ውድ ቤተሰቦች፣ በዚህች መሰናዶ ያዝንላችሁ መረጃዎች እነዚህ ነበሩ።
የፈታ ዴሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ ይያልናችሁ። ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።